Shawana kale ye yabasawe yewanyo ate shaker mahal sawayo hararum harar na ya fikr agar artis layatilal maudar sijamre እኔ ይቅርታ አድርግልኝና ሰው ለራሱ ሳይሆን ለመንግስት የሚኖር ራሱ ይመስላል ሁኔታው ማለት ነው። ለሰው ቢናከሩት እውነት አይመስለውም ፍቅር ስሜት እንጂ ገንዘብ አይገዛው ፎቅና ማርቼዲስ ስሜት አይሰጡኝም እኔን ፍቅር እንጂ አፍታ ያሞኘኝ አያገ ወገብቶ ሰው ይዘባር ጋር የኔስ ምንንጂ ምኞቴ ማን ያውቃል ጄሪ ያው እንደማንኛውም ሙዚቃ የምትወድ ጥሩ ኢትዮጵያዊ መልካም እናት ያላትን ተካፍላ መብላት የምትወድ እንግዲህ ሌላ ነገር ባህሪ ነው ጓደኞቼ እናገራለሁ ያው መሳቅ መጫወት የምትወድ መልካም ናት ያሰባለሁ እንደ ሙዚቀኛ ያው ሙዚቃ የምትወድ ጥሩ ሙዚቀኛ ለመሆን የምትሞክር በመስራት ላይ ያለች ሰው የሚያቀኝ ሸጌ ባህራናት በሚለው ነው የተለያየ ካብሽሎም ጋር ከሰውም ጋር አስተዋወቀኝ እሱ ነው ከዛ በፊት Shawana kale ye yabasawe yewanyo ate shaker mahal sawayo hararum harar na ya fikr agar artis layatilal maudar sijamre hararum harar na ya fikr agar artis layatilal እነሰለ ሙዚቃ ውስጥ ነኝ ወጣ ገባላለሁ ግን ሞር ሸጌ ካረርናት ከጣም ከብዙ ሰዎች ጋር አስተዋውቆኛል በዚህ አጋጣሚ አርቲስት ነዋይ ደበበን በጣም ማመስገን ፈልጋለሁ እንዲሁም አርቲስት ሃመልማል ደግሞ ይቅርታም ማለት እንፈልጋለን ግን ስራውን ደግሞ የዋላው ከሌለ የለም የፊቱ አይደለ እነሱ ስለሰሩት እኛ ደግሞ መልሰን በጥሩ መልኩ ለመስራት ሞክረናል አርቲስት ነዋይ ደበበ ደግሞ ለሰጠን ሪስፔክት ለሰጠን እደጉ ጥሩ ነው ያረጋችሁ ትላለው ነገር ደግሞ ማመስገን እንፈልጋለን ሃመልማል አንተ ጠየቁም ይሁን ጠየቀኝ እንደዛ ነገር እኔም ከዘውሽ ነው የሰማሁት የሚገርምሽ እኔ ሸጌን ስሰራ አስቤበት ወይ እንደዚህ ለመስራት ብዬ አይደለም በዚህ አጋጣሚ አብሴሉም ነው አሬንጅመንቱንም ማስፈቀዱንም ኤቭሪቲንግ የሰራው ማለት ነው የለፋበት ሞር እሱ ነው እኔ አጋጣሚ ኮንኮርድ ኮሌክሽን ሲዲያችን በሚሰራ ሰዓት እዛ ቢኒባና ስቱዲዮ ለአንደኛው ዘፋኝ ኳየር ለመግባት ስንሄድ ያንን ስራ እኔ እና ትንሳኤ መድረክ ላይ ስንሰራው በጣም ሰው ይወደው ነበር ትንሳኤ ጎበና እና ጄሪ እና ትንሳኤ የምትሰሩት ስራ ሲባል ሰማ ነው ከዛ እኔ ድምጽ ገባ አጋጣሚ አብሴሎምንም ባካላላቆም ነበር ግን ያው በስራ ተዋወቅን ማለት ነው ናይም አብሴሎምም ሁሉም ወደዱት እኔ እንደምስ በዛ ነው እንግዲህ አጋጣሚ ሆኖ የሰራው ስራ ነው እንጂ ያስበበት ላይክ እንትናን ስራ ለስራ ብዬ አልነበረ ግን ቅሬቷን ስንሰማ ያው ይቅርታ ማለት እንዳለብኝ ይስማኛል ያው መታከብሪ መተወጁ ሰው ስትሰሪለት በርግጥ መጠየቅ ያለባት ሞክሯል ይመስለኛል አብሴሎም በተቻለው መልኩ ሞክሯል ነዋይ ደበበም ደግሞ ሙሉ ፍቃደኝነቱን ሰጥቷል ስለዚህ ባለመጠየቃችን በእኔና በጓደኛዬ ስም ይቅርታን ጠይቃለን እናንተ ስላላችሁ ነው እኛ መነሻ ብዬ አስባለሁ እናመሰግናለን እናከብራችኋለን አዲሱ ስራዬ አምር ተሾመ ድንቢ ነው ዜማውን የሰራው ናትናኤል ግርማቸው ግጥሙን ሰርቶልኛል አሬንጅመንቱን አብርሃም ኪዳኔ ነው የሰራው ሙሉ ፕሮዳክሽኑን ደግሞ ማለዳ ፕሮዳክሽን ምስክር ፈይሳ ነው የሰራው በዚህ አጋጣሚ እዚህ ስራ ላይ
ሁላችሁም የጓደኝነታችሁን አስተዋጽኦ ላረጋችሁልኝ ሁሉ እግዚአብሔር ይስጥልን ማለት ፈልጋለሁ። ደግም ደግም ነው የሚለው እንግዲህ ሰው ብዙ አይነት ሂስም እየሰጠ ሰው አለ። አዎ ብዙ ሰዎች አንዳንድ ሰው ምንድነው የሚደገሙ ማን ነው አልደግምም ያለውላ ብሎ ኮሜንት የሚልከም የገጠበኝ አለ። ደግም ደግም ማለት ላይክ አሳልፎ ነው የበሄድ ሐሳቤን ለእንደገና ፍቅር አዘጋጆ ልቤን ነው ይሄዳል ብላ መታሰብን ሲትተሽ ግን በቃ እኔ ነው ብላ ደግመን ፍቅርን እንድገመው እንደ ፍቅር መልካም ነገር የለም። ለመቼ ፍቅር በጠፋበት ጊዜ ፍቅርን እንድገመው ማለት መልካም ነው። ሁሉም እንደያተረጓጉም ይለያል ብዬ አስባለሁ። እና ደግም ደግም ነው የሚለው ያው ፍቅርን እንደጋግሞ በሰላም በጤና ነው የሚለው። እኔ ይቅርታ አርግልኝና ሰው ለራሱ ሳይሆን ለመንግስት የሚኖር ራሱ ይመስላል ሁኔታው ማለት ነው። ማለት እቤትሽ ስትገቢ የምትኖሪለት እናት አባት ልጅ ቤተሰብ ይኖርሻል። ገባሽ? እነዛን የሚያስብ አይምሮ ካለሽ ርቀትሽን ትጠብቂያለሽ። አንዳንዱ ጋር ተግባራዊ ሲሆን ታያለሽ፣ አንዳንዱ ጋር ደግሞ እኔ እንጃ በሽታው ራሱ ያለ የማይመስልበት አካባቢም አይቻለሁ። እና እግዚአብሔር የደነደነ ልባቸውን ልቦና ይስጣቸው ማለት ፈልጋለሁ። ምክንያቱም ስንኖር ነው ከሞትን እንረሳለን ማናችንም። ግን ዛሬ የተነገረን ነገር መተግበር ከቻለን የነገ ህይወታችን መልካም ይሆናል ብዬ አስባለሁ። እባካችሁ አካላዊ ርቀታችሁን ጠብቁ፣ እጆቻችንን በየደቂቃው እንታጠብ። ለምንወዳቸው ሰዎች የመኖር ልምዱ ይኑረን፣ ለምንወዳቸው ሰዎች እናስብ ነው የምለው። ምክንያቱም ዛሬ እኛ ስንኖር ነገ አብሮን የሚኖሩ ሰዎች ስላሉ ማለት እንደዛ ነው ማለት የምፈልገው። እና ራሳችሁን ጠብቁ፣ ይጠብቃችኋለሁ ነው ያለው እንጂ እሱ ብቻውን አይደለም። እኛ ስናግዘው ነው ፈጣሪ የሚያግዘን። ስለዚህ ልቦና ይስጠን፣ ልቦና ላልሰጣቸው ደግሞ ልቦና ይስጣቸው ነው የሚለው። በመድረክ ደረጃ የመጀመሪያ ክለብ የሰራሁትኝ ሶስና ቤት የሚባል ነበር። ኦሎምፒያ ከላፎንቴኖች ጋር ነው አስታውሳለሁ። ከህፃናት ቲያትር እንደወጣውና ጥበቡ ነበር ይዞኝ የመጣው ወደዛ። ዘፈን የጀመርኩት የዛኔ ነው። ከዛ በኋላ እንትን ሁለት ዘፈን ነው ማቀው ልቀጠር ሲሄድና በጣም በቃ አስታውሳለሁ። ታደለ ሩባ ሲያይኝ ላይክ የሙዚቀኛ የሴት ዘፋኝ አይነት ነገር የለኝና አንተ ምን ልታረግ መጣ ነው ያለው። ፓንክ ነኝ ምናምን ልጅነቱም አለ እንትን ነው የዘፈኑት። አረ ምን ሆነሃልና ለሰው ቢናገሩት እውነት አይመስለውም ፍቅር ስሜት እንጂ ገንዘብ አይገዛው ፎቅና ማርቼዲስ ስሜት አይሰጡኝም እኔን ፍቅር እንጂ አፍታ ያሞኘኝም አያገባው ገብቶ ሰው ይዘባርቃል የኔን ስሜን እንጂ ምኞቴ ማን ያውቃል። ሌላው የነጻነት ነው። ናራ ምን ሆነሃል ሰሞኑን አንተ ሰው አይንህን ከአይኔ ላይ የምትመልሰው ፈገግታ ከጥርስ ምንድን ያፈዘዘው እኔን አይደለም ወይ ልቡና ያዘዘው ይህን ይመስላል። ከዛ ወደ ራሴ መጣው። የመጀመሪያ ጉዞ የሄድኩትኝ ሱዳን ነበር፣ ካርቱም ማለት ነው። እንዳጋጣሚ ሆኖ ለሶስት ወር ነበር የሄድኩትኝ እና አዲስ ናይል ባንድ ከሚባል ጋር ሰዎቹም ወደዱኝ። እዛም የነበረኝ የሰው አቀባበል ቶሎ ቋንቋውንም የመልመዱ ነገር ምናምን ነበርና ለረጅም ጊዜ መስራት ቻልኩኝ። ወደ ስድስት አመት እየተመላለስኩ ሁለት አመት ጁባ፣ የተወሰነ ጊዜ ደግሞ ካምፓላ መስራት አጋጣሚው ነበር። ኢስት አፍሪካን የተወሰነ ሰርቻለሁ ብዬ አስባለሁ። እዚህም ካሉት ከትልልቆቹ ጋር መስራት ገጠመኙ ገጥሞኛል። ግን ሞር ጥሩ ትዝታም ጥሩ ነገር አለኝ ብዬ የማስበው ሱዳን በነበርኩ ጊዜ ነው። ከትልልቆቹ ያለ ማጋነን ከ11 በላይ የሚታወቁ ዘፋኞች ጋር የመስራት እድሉ ነበረኝ እና በህይወቴ ጥሩ ኤክስፒሪየንስ ያገኘሁበት እጅግ በጣም ማለት መስፈን እንኳን ብታቆሚ ጥሩ የማዳመጥ አቅም እንዲኖርሽ
የሚያደርግ ነው እነሱ ጋር ለሙዚቃ የሚሰጠው ሪስፔክት በተለይ ለኢትዮጵያውያን ያላቸው ፍቅርና ለሙዚቃችን ያላቸው ነገር በጣም ደስ ይላል ጥሩ ጊዜ ነበር ያሳለፍኩት ብዬ አስባለሁ አብንኪ መርካ አወይስካ ይወደ አድወዳያ መርካ ሳታሙ ባዳይ ሃሪሞ እኛ የሚገርምሽ ነገር መጋዛና ህጻናትና ታዳጊዎች ነበርን እኛ እነዚህ 4 ኪሎ የነበሩት ደግሞ ወክማ ነበሩና ከነሱ ጋር መስራት አጋጣሚ ቢኖርኝ ደስ የሚለኝ ከጁዲ ጋር መስራት ተገጠመኙ ነበር ከነ ጃኪ ጋር ከሱቤ ጋር ያው ስለምንግባባም ያው እዛ ስትማሪ እንትነንም ነው የምትማሪው ግብረ ገቡን ተማሪያለሽ ሙዚቃ የሚለው ነፍስ ነፍስ የሚሸት ነገር ተምረሹ ተወጫለሽ ብዬ አስባለሁ ማለት ታከብ ሙያውን አክብረሽ እንድትኖሪ ትሆኛለሽ አንዳንዴ ዝም ብለሽ ለዛሬ ለገበያ የሚሆን ነገር ከምትሰሪ ጥሩ ነገር ይዘሽ መጥተሽ ደግሞ የተሻለ ነገር እንትማረግ ትገነቢበታለሽ ብዬ አስባለሁ እኔ ራሴን አልበም ጨርሼ ነበር የዛሬ 7-8 አመት አካባቢ አጋጣሚ ያው ቴምስት ቦት ባንዳንድ ነገሮችም አቆም ነው እንዲያውም የሚገርምሽ ነገር ማኔጀር ጉ ለምሸጥ ወደዛ ወደዚህ ላይ ነበረው ኩኩሻ ኮሜዲያ ነው በዚህ አጋጣሚ ኩኩሻ በዚህ አጋጣሚ ትናንትም በእስራኤል ያጋጂ ነው ዛሬም ያጋጂ ነው ጥሩ እንደሜ ጥሩ መካሪ ስለሆነ በጣም ማመስገን ፈልጋለሁ እጅግ በጣም ደግሞ እስከ ዛሬዋ ሰዓት ድረስ በስራዬም ላይ ሳይሰለች ሳይደክም አብሮኝ ስወርድም ስወጣም ስወድቅም ምንም ስልም አብሮኝ ላለው ለባለቤቴ ለሱራፌል አርጋው ለልጆቼም በጣም ምስጋና በዙ አይደለ በጣም በህይወቴ ውስጥ በጣም የሚመሰገኑ ብዙ ሰዎች ስላሉ ነው እንዳይደክም አዎ እንደዛው ያለ ማን ላይ ደግሞ ትዝ ሲሉኝ አስገባቻለሁ እና እንደዛ ነው ጂሪ እንግዲህ የሆነ ጊዜ አቆማ ነበር አንዳንድ ታቆሚያለሽ እኮ ታይና የሆነ ሰዓት ታቆሚያለሽ ግን ያንቺን መቀየር ያንቺን መለወጥ የሚፈልጉ ደግሞ በዙሪያሽ በጣም ብዙ ጓደኞች ይኖርሻል ነው አንቺ አቀማለሽ እንዲህ መሆን አለብሽ እኛ ባቀማችን እናረጋለን ብለው ደግሞ እንዳትተኝም ይቀሰቅሱሽ ካለሽበት እጅሽን ይዘው የሚያመጡሽ አሉ። የነዛ የነዛ መኖርና መሰባሰብ ጉልበት ይሆንሻል። አንድ እጅ ብቻዋን አያጨበጭብም አንድ ሰዓት አንድ እንትን አይነድም አይደል የሚባለው። ስለዚህ የነሱንም ስታይ የቀድሞዬንም ስራዬን ኦሬዲ የተወሰነ ተመርጦ ሪአሬንጅ እያደረግን ነው። አዳዲስ ስራዎችንም እንትን እያደረግን ነው። አብርሽ ጋር አብርሽ ስቱዲዮ ቤንጂ ጋር አንድ 4 ስቱዲዮዎች ጋር ተበታት ነው እንግዲህ ጄሪን ከፈጣሪ ጋር ሀገር ሰላም ይሁንና አልበም እንግዲህ እና እንጨርሳለን ብለን እናስባለን ያው መንገዱን ስለጀመር ነው ማለት ነው ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል Subscribe Comment Share በማድረግ ቤተሰብ ሁኑ እናመሰግናለን